አንድ ጉዳይ ቢቢሲ አማርኛ ያወጣውን አንድ መረጃ እንደው ቤተሰቦቻችን ቢሰሙት ብለን ያሰብነውን ለናካፍላችሁ ወደድን። የአዶልፍ ሂትለር ወጥቀማሽ የነበሩ ሴቶች አስደናቂ ታሪክ ይላል። እያንዳንዷ የምግብ ገበታ የርሶን በህይወት መኖርና አለመኖር የምትወስን ብትሆንስ? የሚቀርብሎ ቁርስ፣ ምሳ ወይም ራት የሞቱ እጣ የሚመዘዝበት እድልን የሚፈጥር ነገር ግን እንቢ ማለት ደግሞ የማይቻልበት ሁኔታ ውስጥ የሚኖርን ሰው አስቡት። ይህ ልቦለድ አይደለም፣ የሂትለር ወጥቀማሾች የየቀን እውነታ እንጂ። የሁለተኛው ዓለም ጦርነት የመጨረሻዎቹ 30 ወራት አካባቢ ሂትለር እያንዳንዷ ወደ አፉ የምትገባ ነገር በሌላ ሰው መቀመስ ነበረባት። የጀርመን ጠላቶች ወይም የርሱ ምቀኞች እንደው በምግብ መርዘው ፍጻሜውን እንዳያቀርቡበት የሰጋው ሂትለር ጀርመናዊ ጉብሎችን አስመልምሎ ሲያበቃ ወጥቀማሽ አደረጋቸው። የነዚህ ሴቶች አስገራሚ ታሪክ ለጆሮ የበቃው የዛሬ 6 ዓመት ገደማ ነው። ታሪኩን ለሰሚ ያደረሰችው ደግሞ የ95 ዓመቷ የያኔዋ የሂትለር ወጥቀማሽ የነበረችው ማርጎ ወክናት። የማርጎ ወክ ታሪክ የሂትለር ወጥቀማሾች በሚል ርዕስ ተከሽኖ ቲያትር ሊሆን በቅቷል። ሁሉም ተዋንያን ሴቶች ናቸው። ጭብጡ የሚያጠነጥነው ደግሞ 4 የሂትለር ወጥቀማሽ የነበሩ ወጣት ሴቶች ታሪክ ላይ ነው። ማርጎ መጀመሪያ ታሪኳን ያጫወተችው ሚሼል ብሩክስ ለተሰኘች ጋዜጠኛ ነበር። መቼም ይህን ታሪክ ትጽፊዋለሽ? የብሩክስ ጥያቄ እኔ አልጽፈውም የምትይ ከሆነ እመኝኝ፣ እኔ መጻፊ አይቀርም። ብሩክስ ታሪኩ እጅግ አሳዛኝና ጨለም ያለ መሆኑን ብታውቅም ትራጄዲ ወይም ኮሜዲ አድርጋ ለመስራት ነበር የወሰነችው። እኒህ ወጥቀማሽ ሴቶች በዚያ ጨለማ ወቅት እንዴት ጓደኛሞች ሆነው መዝለቅ እንደቻሉ እንዲያትት አድርጋ ነው ቲያትሩን ይጻፈችው። በሁለተኛው የዓለም ጦርነት ወቅት ጀርመናውያን በከባድ ችጋር ተመተው በርካቶች በረሃብ አለንጋ የተገረፉበት ዘመን ነበር። ነገር ግን እነዚህ ሴቶች በቀን 3 ጊዜ ለሂትለር ተብሎ የበሰለ በቅመም ያበደ ምግብ ያገኙ ነበር። ወቅቱን የምትዘክረው ማርጎ ሂትለር ስጋ መመገብ ብዙም የማይወድ ሰው ነበረ ትላለች። አትክልት፣ ሩዝ፣ ፓስታና ፍራፍሬ የሰውየው ምርጫዎች ነበሩ። እኒህን ምግቦች በዚያን ጊዜ ማግኘት ቀርቶ ማሰቢያ የሚሆን አቅም የሚሰጥ ምግብ ማግኘት እንኳን የከበደበት ዘመን ነበር። ምንም እንኳን የሚቀርቡት የምግብ አይነቶች በአይን የሚበሉ ቢሆንም እኛ ግን በሰቀቀን ነበር የምንመገባቸው ትላለች። በርካታ ሴቶች ምግቦቹን የሚመገቡት እያለቀሱ ነው። በጣም ይፈሩ ነበር። የቀረበልንን ጥርግ አድርገን መብላት አለብን፣ ከዚያ ቢያንስ ለአንድ ሰዓት ያክል መጠበቅ አለብን። ብዙዎቻችን ካሁን አሁን ታመምን እያልን እናለቅስ እንደነበር አስታውሳለሁ ስትል ወቅቱን ታስታውሳለች። የሂትለር የወጥ ቤት ሰዎች ሴቶቹ ከተመገቡ አንድ ሰዓት በኋላ ነው ምግቡን በአይነት በአይነቱ ላዛዣቸው ያቀርቡ የነበረው። በሴቶቹ ቅምሻና በሂትለር የምግብ ሰዓት መካከል ያለችው 60 ደቂቃ ምጥ ነበረች፣ ቁጭ ብሎ ሞትን የሚጠባበቁባት ምጥ። ከምግብ ቀማሾቹ መካከል ተመርዛ የሞተች ሴት ያለች እንደው የሚታወቅ ነገር የለም። ማርጎ ወክ እኔ በነበርኩበት ወቅት ማንም ተመርዞ የሞተ የለም ትላለች። የዛሬ 6 ዓመት ማርጎ ወክ ታሪኳን እስከተናገረችበት ወቅት ድረስ ግን ስለ ወጥቀማሾቹ ሴቶች የሚታወቅ ነገር አልነበረም። የሩሲያ ወታደሮች ወደ አዶልፍ ሂትለር ቤተ መንግስት መቅረብ ሲጀምሩ አንድ ባለማህረግ ወታደር ማርጎን አሾልኩ ያስወጣትና ወደ በርሊን የሚሄድ ባቡር ላይ ያሳፍራታል። ሌሎቹ ሴቶች ግን ህምጥ ይግቡ ስምጥ ማርጎ የምታውቀው ነገር የለም። ምናልባትም የሩሲያ ወታደሮች በፍጽሙት ጥቃት ተገድለው ይሆናል ስትል ትገምታለች። ሰው ለመኖር ይመገባል። ማርጎና ወጥቀማሽ ጓደኞቿ ግን ይመገቡ የነበረው ለመሞት ነበር። ሞትን ከሂትለር ቀድመው ለመቅመስ። እንዴት ይህን የመሰለ ታሪክ አስቂኝ ቲያትር ይሆናል? እኔም ይገርመኛል ትላለች ማርጎ። ሰዎች ወደ እኔ መጥተው እንዴት አድርገን ነው ይህንን ታሪክ የምናየው? እንዴትስ ነው ጥርሳችን የሚስቅልን ይሉኛል። ነገር ግን ቲያትሩን ብታዩት ይገባችኋል። እኛ እኮ ከሂትለር ጋር ምንም ግንኙነት የለንም። እንደውም እንደተቀረው ሰው በጣም እንጠላው ነበር ትላለች። የሁለተኛ ዓለም ጦርነት ያው በጣም ብዙ ጥቁር ታሪኮች በየቦታው እንደዚህ አይነት ብዙ ጥቁር ታሪኮች የሞሉበት ዓለም እንግዲህ ጥቁር ጠባሷን በታሪክ ያስቀመጠችበት ጦርነት ነው።
አስቢው በየቀኑ እንግዲህ ሞትሽን እየተጠባበቅሽ በጣም ሁለት ነገር አለ አንደኛ ምግቡ ያጓጓል ምግቡ ማጓጓቱ ብቻ ሳይሆን እንደዛ አይነት ምግብ የማግኘት እድል የለሽም ከዛ ወጪ ሁለተኛ ደግሞ ምናልባትም ያንዳንዱ ጉርሻ የመጨረሻሽ ሊሆን ይችላል እኔ ግን እንትኑ ይሄ ስነልቦ ነው ተመረዙ ሊሆን ይችላል የሚለው ሐሳብ በራሱ እንዴት እንደማያሳምማቸው ይገርመኛል ያው እንግዲህ የለመድከው ስትሄድ ነገሮች አዳፕት ያረካቸው ነው የምትሄደው አይደል እንዳልከው ነው ፈተና ነው ሁለቱም ጊዜው ያው ምግብ እንደልብ ማታገኝበት ማሰቢያ እንኳን አቅም የሚፈጥር ምግብ የሚያጡበት ነው ብሎ ገልጾታል ጽሑፉ ላይና ማሰብ እንኳን እንዳችል እስክትሆን ድረስ የምትራብበት ጊዜ ነበረና በዛ ጊዜ ውስጥ እንደዚህ አይነት ቅንጡ ምግቦችን መመገብ እንደው ጥሩ ነው መታደል ነው ልትለው ትችላለህ ግን እንዳልከው በእያንዳንዱ አጉርሻ ውስጥ ሞታቸውን እያሰቡ ነው ሰው ለመኖር ነው የሚመገበው እኛ ግን ለመሞት ነው ብላ ነው የተናገረችው ይሄ እንዴት አስቂኝ የኮሜዲ ቲያትር እንዴት ሊሆን እንደሚችል እንዴት አርገው ኮሜዲ እንደሚያረጉት አይገባኝም አ ለነገሩ የትራጀዲ ጥጉ ኮሜዲ ነው ይባላል የትራጀዲ መጨረሻ እንትኑ ላይ ሲደርስ ወደ በቃ ወደ ኮሜዲ እንትን ይቀየራል ይባላል ምናልባት በዛ መልኩም ሊሆን ይችላል ግን ምን አልፈሪ እንደሚያረጋይሽ ጭካኔ ምን ጥግ ድረስ ፈሪ እንደሚያረጋይሽ መጨረሻ ላይ ያፍራሃትም ይመስለኛል ደግሞ በጭካኔ ላይ ጭካኔ በአረመኔነት ላይ ሌላ አረመኔነት እየጨመርሽ ነው ነገር ላይ አሁን ይሄ በዚህ አሁን ባለንበት ዘመንስ የለም ብለ ታስባለህ እነዚህኮ በየጓዳው እንግዲህ ማይነገሩ ታሪኮች ሆኖ ይሄም ታሪክ እንግዲህ ከስንት አመታት በኋላ ነው የሰማነው አይደለ አልተነገሩም እንጂ እነዚህ ታሪኮች የሉም ማለት አንችልም አሁንም ግን በጣም ከባድ ነው እንደ ሰው ሰው ሆነ ስታስበው አንድን ሰው ከሞት ለመታደግ አንተ መስዋዕት መሆንህን እያሰብክ ነው ትበለው ያንዳንዱ አንዳልኩ ያንዳንዱ አጉርሻ ውስጥ ያንተን ህይወት የሚነጥቅ ነገር እንዳለ እያሰብክ ነው የምትጎርሰው መብላት ደግሞ ግድ ነው ከዛ በኋላ አስራኩን ከዛ በኋላ ደግሞ ያቺን 60 ደቂቃዋን እንግዲህ በሰቀቀን መጠበቅ በሰቀቀን ነው መጠበቀው አላህ ልክ ስታልፍ አልታየም 60 ደቂቃዋ ስታልፍ ወዋለው ምናምን ይልክ ደግሞ ለቀጣዩ ምግብ ደግሞ ለቀጣዩ ሰቀቀን ደግሞ ትዘጋጃለህና እጅክ በጣም ከባድ ነው ያው ሞት እንደኔ ወነገሮች ላይ የጣፋንታ ጉዳይ አንድ ታሪክ ዴዝ ኢን ቴህራን በጣም የሚታወቅ ታሪክ ነው ሞት ምን ያክል በቃ ማለት ጣፋንታሽ ከሆነ የትም ድረስ የትም ብትሄጂ እንደማታመልጪ ማለት ነው ሰውየው ገበያ ሲወጣ ያንድ ባግዳድ ውስጥ የሚኖር ያንድ ታዋቂ ሰው የትልቅ ሰው አገልጋይ ነው ሰውየው እና ባግዳድ አንድ ገበያ ሲወጣ መላከሙትን ያገኛል እንግዲህ እንትን ነው ጀስት ስቶሪ ነው መላከሙትን ያገኘውና መላከሙት አፍጥጦ ያዩዋል ይሄንን አገልጋይ ማለት ነው ከዛ ያገልጋይ መላከሙት እንደዛ አፍጥጦ ሲያዩ ደነግጥና ሲሮጥ ትኑጋ ጌታው ጋር ይደርስና ተባክ ጌታይ እማመልጥበት ሰጋር ፈረስን ስጠኝ ይሏል ምን ነው ሲሉ አይ ገበያ ውስጥ እኮ መላከሙት እንደዚህ አፈጠጠብኝና ላምልጠው ብሎ ይሄዳል ማለት ነው ከዛ እሱ ከሄደ በኋላ መላከሙትና ይሄ የሰውየው ጌታ ይገናኛሉና አንተ ምን አድርግ ብለ ነው አገልጋይ እንደዚህ ምታስደነብርብኝ ብሎ ይጠይቃል መላከሙትን እኔማ ዛሬኮ ባግዳድ ውስጥ ላገኘው እንትን ነበርን ቀጥሮ ነበርኝ ከዛ ልወስዶና እዚህ ሳገኘው በዚህ ሰዓት ገርሞይ ነው እኮ እንደዛ ፍጥጫ ያየሁት ሲል ያሰየ ግን እየጋለ ወይት ነው ሄዶ ወደ ባግዳድ ሄዷል ወደ እንትን የሚነበት ቦታ ያው ሞት አጣፋንታ ነው የዴስቲኒን እንትን ሲገልጹ የሚያመጧት ታሪክ ነች እነዛም ሰዎች እንግዲህ ቀናቸው ካልሆነ አጣፋንታቸው የሚሞቱበት ቀን ያቺ ተቆረጠችላቸው ቀን ካልሆነ አይሞቱም ብለን አሁን ላይ ያለን ሰዎች ለነናገር እንችላለን ለነሱ ግን የሰቀቀን ህይወት ነው በየቀኑ እንትን የሚሉት ግን አንድ የሚነግረኝ ነገር የታሪክ ሰዎች ጨካኝ እየሆኑ ሲሄዱ ምን ያህል በቃ ይሄ እምነታቸውን ያጡን ስታሊን እንደዛ ነበር ይባላል መጨረሻ ላይ ስታሊን እንግዲህ ምን ያህል ጨካኝ እንደሆነ በታሪክና ቃለንና ወዳጅ የሚባል የሚያምነው ሰው እስከ ማጣት ደርሶ ነበር በቃ ሁሉንም በዙሪያ ያሉትን ሰዎች መጠራጠር ሲጠራጠር ደግሞ ጥግ ድረስ ነው የሚጠራጠረው የመጨረሻ እርምጃው በቃ ማስወገድ ነውና
ሁሉንም አስወግዶ መጨረሻ ላይ ያው ራሱም ሞተና ኢትለርም የሞተበትን መንገዱንም ታቀያለሽና አንዳንዴ በቃ ጭካኔ ሲጠናወትሽ ወደዚህ አይነት እንት ነው የምትሄጂው። እኔስ ሁለተኛ ዓለም ጦርነት በጣም ብዙ እንደዚህ አይነት ጥቁር ታሪኮች አሉት። ኛም ለቤተሰቦቻችን አሁን ደማስተውሻ አንዳንዴ ይዘናቸውን መጣለን። ይሄ ግን በጣም አሳዘኝ እንት ነው በጣም መጋቢት 24 2003 ዓመተ ምህረት መሰረተ ድንጋይ የተጣለውን የታላቁን የዳሴ ግድብ የተመለከተና ከጂጋዮ ሽባባው አባይ ስራው ጋር የተሳሰረ አንድ ፕሮግራም አለን። ወያደዘው ነው መናልፎ እሱን አድምጠን ተመልሰን እንገናኛለን። የሀገሬ ሰው አባይ ብሎ ይጠራዋል። አባይ ማለት ታላቅ ማለት ነው። ኮንዞች ሁሉ አብይ ነው። የበኩር ልጅን አባይ ነህ ይሉታል። ታላቅ ነህ ማለታቸው ነው። አባይ ኮንዞች ሁሉ ታላቅ ነው። ጊዮን በመጽሐፍ ቅዱስ በዘፍጥረት ላይ ከኤደን ገነት ከሚወጡት አራት ወንዞች አንዱ ሆኖ ተጽፏል። ይህ ወንዝ የኢትዮጵያን ምድር ይከባልም ሲልም ይናገራል። ከግሸን ተራራ ስር ከሰቀላ ወረዳ የፈለቀው ምንጭ በግሸን ሜዳ ላይ ግልገል አባይን ሆኖ ይፈሳል። ግልገል አባይ በግሸን ሜዳ ላይ ሮጦ ከጣና ሂቅ ሲሰርክ በጣና ተውጦ አይቀርም። በጣና ላይ ተንሳፎ ወደ አባይ ሸጥ ይንደረደራል። ይህንንም ታላቅ ወንዝ ታላላቅ የጥበብ ሰዎች አዚመውለታል፣ ተቀኝተውለታል። ነገር ግን እጅግ ውብ በሆነ አተራረክና ፍልስፍና በሙዚቃ አባይን እንደ ጂጋየው ሽባባው የተራቀቀበት አለ ለማለት አያስደፍርም። ጂጂ የአባይን ምንነት፣ ገመናውን፣ ውስጠ ሚስጥሩን፣ ብሶቱን፣ ችግሩን፣ ፍትጊያውን አሳምራ ገልጸዋለች። እንዲህ ስትል የሚያምረው ውበቱንና ሰማያዊነቱን አጥንት በሚሰረስር ዜማ ታዜማዋለች። የማያረጅ ውበት፣ የማያልቅ ቁንጅና፣ የማይደርቅ የማይነጥፍ ለዘመን የጸና መለኮታዊ ካልሆነ በስተቀር ምድራዊ ውበትም ቁንጅናም ከድሜ ጋር የሚያረጁ አላፊም ጠፊም ናቸው። ታዲያ በምን ምክንያት ነው አባይ የማያረጅ ውበት፣ የማይደርቅ የማይነጥፍ ቁንጅና ባለቤት የሆነው ብለን እንድናስብ፣ እንድንጠይቅ፣ እንድንመረምር ትጋብዘናለች። ወረድ ትልናም መጠይቋን ሳታብራራ የመጠቀ ሐሳቧን በአመክንዮ ታስደግፈውና የፈሰሰ ውሃ ፈልቆ ከገነት ትለናለች። የሐቋ የእውነተኛነቷ የሐሳቧ ፍሰት ምንጭ ማገናዘቢያዋ ደግሞ ትልቁ መጽሐፍ ቅዱስ ዘፍጥረት ላይ ተገለጸው ከኤደን ገነት ከሚወጡ አራት ወንዞች አንዱ የሆነውና የሁለተኛው ወንዝ ስም ጊዮን ነው። እርሱም የኢትዮጵያ ምድር ሁሉ ይከባል የሚለው ሐሳብ ነው። ይህ የአባይ ዳራ ከገነት መነሻነት በእስልምና አስተምህሮ ውስጥም ተገልጾ እናገኛለን። ለምሳሌ ነቢዩ መሐመድ አባይ የጀነት ውሃ ነው በማለት ማወደሳቸውን ታዋቂው የሐዲስ ዘጋቢ አስፍረውታል። ጂጂ ከላይ መነሻ አድርጋ ያመጣችውና ከታላላቆቹ ቅዱሳት መጽሐፍት የወሰደችው ሐሳብ ሙዚቃው ተጀምሮ እስኪያልቅ ድረስ በተለያየ መንገድ ሲገለጽና ሲጎለብት ይታያል። ይህ ነው የጂጂን መክሊት ረቂቅነት የሚመሰክረው። እንዳንዳንዱ ቀሽም ከያኒ ከመጽሐፍ ቅዱስ ወይም ከቅዱስ ቁርአንም ቃል ወይም ሐሳብ ወስዳ ብቻ አላለፈችም። የተዋሰችውን ሐሳብ በተለያየ መንገድ ስትገልጸው፣ ስታዳብረውና ውበትና ሕይወት ስትዘራበት ማየት ይቻላል። በዝርዝር እኔ የሁለተኛው ወንዝ ስም ጊዮን ነው። እርሱም የኢትዮጵያ ምድር ሁሉ ይከባል የሚል ሐሳብ ላይ ሁሉ የሚለው ቃል አጽንኦት በመስጠት ከአባይ ከማይነጥፍ የማይደርቅ ውበት ጋር በማንሰላሰል ጂጂ አባይን የአገር ልብስ ትለዋለች። ይህ ነው የጂጂ ትልቁ ፍልስፍና ትርጓሜ ውጤት። አንዳንዶቻችን በግጥም በሙዚቃ ወይም በሌላ የኪነ ጥበብ መግለጫ አባይን እንገድበው፣ አባይ መብራት ያመነጫል፣ ለመስኖ ይውላል ከሚሉ አይነት የአባይ ጥቅሞች ላይ
አልተነሳችም። ጂጂ ካባይ ማከላው የፍልስፍና አስኳል ላይ ነው እይታዋን አንጣጥራ ሐሳቧን የተኮሰችው። ያባይ ያገር ሸማነትና ያገር ልብስነቱን ጂጂን ሲገዛት ይስተዋላል። ይህ ነው የኪነ ጥበብ ፍልስፍና። ከሚታየው ከሚጨበጠው ነገር ርቆ የጉዳዩን ረቂቅነት ተረድቶ ነፍስ ዘርቶ ህይወት ፈጥሮና ስቦ ማቅረብ የጂጂ አባይ የሚታይ ማህበራዊ ኢኮኖሚያዊ ችግርና ጥያቄ ላይ መድረሻውን አላደረገም። ይልቁንም የጂጂ አባይ ከኤደን ገነት የፈሰሰ ዘላለማዊ የኢትዮጵያን ምድር ሁሉ ከቦ ልብስና ሸማ ሆኖ አገር የሰራና ያጋመደውን ነው ጉዳዩ ያደረገው። የጂጂ አባይ ብሔር ጎሳ መነሻ ጂኦግራፊ የለውም። ሙዚቃውና ግጥሙም ለዚያ የተጋም ትጋቱ ኢትዮጵያዊ ጥበብ ሸማን ፈትሎ አዳውሮ ሸምኖ ማስቀጠል ነው። ለጂጂ አባይ በአካል ሄደን ወይም በቴሌቪዥን ሲፈስ እንደምናየው ወራጅ ውሃም አይደለም። የጂጂ አባይ ከዚህም ፍጹም የራቀ ነው። ጂጂ አባይን ግርማ ሞገስ የምትለው አባይ ረጅሙን ሲፈስ የሚዘፍነውን ሲነጉድ የሚያሸብረውን ስሜት ወስዳም አይደለም። የአባይ ግርማ ሞገስነቱ አገር ልብስነቱ ነው፣ የአገር ሸማነቱ ነው። ለጂጂ የአባይ ግርማ ሞገስ ምንጩ ለዚህም ነው። ታዲያ በሙዚቃው ውስጥ አጽንኦት ያገኝ ዘንድ በምክንያት ግርማ ሞገስ እያለች ስትደጋግመው አባይን ስታሽሞነምነው የሚታየው ይኸው ነው። ኪነ ጥበብ ከተደጋገመ እውነታ ውስጥ ረቂቅ የሆነን ሀቅ ፈልፍሎ ማውጣት። ጂጂ የአባይን ለዘመን የጸናነት ወይም ከኤደን ገነት መፍሰስን ጠቅሰው አላለፈችም፣ ትደጋግመዋለች። አንዱ ማሳያ ብነካው ተነኩ ዋንቀጠቀጣቸው ብላ ትጀምራለች። ብነካው የሚለውን ቃል አጽንኦት ሰጡልኝ ዘንድ ፈልጋለሁ። እንደ ሰሞነኞቹ አንዳንድ ከያንያን አባይን ገደብ ነው፣ ውሃውን ተጠቀምንበት፣ ለመስኖ አዋል ነው፣ አባይ አስቆጨን፣ አባይ ከሃዲ ነው አይነት ለወሬ የቀረበ ግጥም አላሰማችንም። ብነካው ነው ያለችው። ታዲያ ብትነካው ምን አንቀጠቀጣቸው ለሚለው መሆንን ሳላውቅ ስጋና ደማቸው የሚለው ጥያቄውን የሚመልሰው ቢሆንም ወርቁ ግን ሌላ ነው። የጂጂ አባይ ለዘመን የጸና ነው። የጂጂ አባይ መነሻው ዘላለማዊነት ነው። ታዲያ ዘላለም የማይደርቅ የማይነጥፍ ውበትና ቁንጅና ፈላጊው ብዙ ነው። ሰው ሁሉ ዘላለማዊ ቢሆን ምኞቱ ነው። ለዚህም ነው ጂጂ በሙዚቃዋ ውስጥ አባይ ወንዛ ወንዙ ብዙ ነው መዘዙ የሚለውን አረግ ስትደጋግመው የሚስተዋለው። ሀረጉ የአባይን ለሀገር የሚሰጠውን ፋይዳ ብቻ ሳይሆን ያለውን ፖለቲካ እንድንፈራው ሳይሆን እንድናጤነውም ጠቁሞን ያልፋል። በጂጂ አባይ ሙዚቃ ውስጥ የተካተቱት ቃላት እንዲያው ለስሙ ብቻ ቤት መተውና ደፍተው እንዲያልፉም ተጠልፈው የመጡ አይደሉም። የተመረጡት ቃላትና የተሸከሟቸው ፍቾች ሰፊና ጥልቅ ናቸው። ለምሳሌ አባይ ለኛ ጸጋ ሲሆን ለበረሃው ደግሞ ሲሳይ ነው። የጸጋና የሲሳይን ቃላት ፍቺ እንግዲህ ልብ በሉ። ካልጠፋ ቦታ ሕይወትን በበረሃ የሰጠ ውሃ ከሲሳይ ውጭ ሌላ ምን ሊባል ይችላል? በመሆኑም ቃሉ ሲሳይ ተገቢ ነው። ጸጋ ሁሌም ከላይ ነው፣ መሰጠትም ነው። ለምሳሌ ሰው የመሆን ጸጋ ትልቁ የአምላክ ስጦታ ነው። አባይ ለሀገሬ ጸጋ ነው ትለናለች አሳቢዋ ጂጂ። እንጉርጉሯ ውስጥ የአባይ የሀገር ጸጋነት እጅግ ሩቅ ዘመንና ሀቅንም እንዲሸከም ተደርጎ ነው የቀረበው። የተመረጠው ቃል ጸጋም ከላይ የሚሰጥ የሚለው ሀሳብ በሚገባ እንዲወክል ሆኖ በምክንያት የገባ ነው። ጂጂ አባይ የኢትዮጵያ ጸጋ ነው ስትል ከላይ የተሰጠ ነው የሚለውን እንዲሸከምላት መዝሙረ ዳዊትን አጣቅስ ያስገባችሁም ይመስለኛል። ጂጂ አባይን የአገር ጸጋ ስትል የመረጠችው ቃል መርጣና አስባ እንደሆነ ለመረዳት የሚቻለው ለዘመን የጸናው የአባይ ምስጢር ያረፈው ደግሞ የአገር ጸጋ፣ የአገር ልብስ፣ የአገር ሸማነቱ ላይ ነው። እንዲህ ነው ተራቆ ውብ ሆኖ መገለጽ። እናም ጂጂ ልሻለሁ፣ አባይን ከወንዝነት በላይ የአገር ጸጋ፣ የአገር ልብስ፣ የአገር ሸማ አድርገሽ በኪናዊ ውበት የገለጽሽበት አእምሮሽ የተባረከ ይሁን። አንቺም ውዲቱን ልጅ ያበቀለች እናት ሀገሬ ኢትዮጵያም ለዘላለም የተባረከች ትሁን። ቀጣይነት የምናነሳው ከታሪካችን ወደ ኋላ መለስ ብለን በአጼ ቴዎድሮስ ዘመን የተሰራውን ሴባስቶፖልን የምናነሳበት ፕሮግራም ነው። ቀጣይ ቢሆን አዎ መቲ እንግዲህ በኢትዮጵያ ውስጥ በውትድርና ቴክኖሎጂ ምናልባትም ቀደምት ይመስለኛል የሴባስቶፖል መድፍ ኢትዮጵያ ውስጥ መሰራቱ። ከዛ በኋላ እንግዲህ ዘግየት ብሎ ነው ነጋፋት አርማመንት ምናምን የመጡት በደርግ ዘመነ መንግስት ማለት ነው።
ሴባስቶፖል ስሙ ግን እንትን ብሎ ጥያቄ ፈጥሮ ብሻያቅም አማርኛ አይደለም ሴባስቶፖል የሚለው አማርኛ ቃል እኔ በኩል ያላቅም ካል ያላቅም በኔ እንትን ግን እስካሁን አልሰማው ስሙ ግን ሁሌም ጥያቄ ያጭርብኝ ነበር የተወሰነ መልስ ማግኝቻለሁኝ ለስሙ ከየት መጣ ጥያቄ አጼ ሲሮስ እንግዲህ ኢትዮጵያን በቴክኖሎጂ በወቅቱ በቴክኖሎጂ ጥሩ ተራምዶ ከነበሩት አውሮፓውያን ወይም የምዕራቡ ዓለም ጋር እንድትስተካከል ለማድረግ የነበራቸው ምኞትና ፍላጎት በታሪክ የምናቀው ነው ይሄ መጨረሻ ለሞታቸው ምክንያት የሆነው ይሄ ያገር ፍቅርና የቀናይነታቸው ኢትዮጵያን በቃ አንድ ኢምፓየር አርገው አንድ ትልቅ አገር አርገው የመገንባት ከዛ በቴክኖሎጂም በዘመኑ ከነበሩ ትልልቅ ሀገራትና ኢምፓየሮች ጋር እንኩል ለማድረግ የነበራቸው ፍላጎትና ቀናይነት ነው መጨረሻ ላይ ለሞትም ያበቃቸው ምናልባት አንዳንዴ ነገሩን ያዙበት መንገድ በጣም ይሄ አምቢሽን አለ አይደል በጣም ከምኞታቸው የተነሳ ነገሩን በጥበብ ያዙትም ነበር የሚሉ የታሪክ ጸሐፊዎች አሉ። ያም ሆነ ግን ሴባስቶፖል ዛሬ መጋቢት 25 ቀን ከተሰራበት ቦታ መድፉስ ከተተከለበት 6 ወራትን ከፈጀ የማጓጓዝ ሂደት በኋላ በዛ ዘመን በነበረ ቴክኖሎጂ እንግዲህ እንዴት ሆኖ ሊጓጓዝ ይችል እንደነበር ለመገመት አያዳግትም። አንደኛ የነበረው የጋማ ካፕቴንና የሰው ጉልበት ነው የማጓጓዣው ቴክኖሎጂ በወቅቱ የነበረው ይፈቅድ የነበረው እሱን ነው። በዛ ላይ የሴባስቶፖል ክብደት እስከ 6 ቶን ድረስ ይመዝን እንደነበር ነው እንደ ታሪክ የምንረዳው። 6 ቶን እንግዲህ ምን ያህል ከባድ እንደሆነ መገመት ይቻላልና 6 ወር ሙሉ ተጓጉዞ ተከለበት ቦታ ላይ ያረፈበት ቀን ነው መጋቢት 25 እና ይሄን መሰረት አድርገን የተወሰነ ነገር በእናነሳ ሴባስቶፖልን የተወሰነ ታሪኩን በዘክር ምን ይመስልሻል? በጣም ተገቢ ነው ብለን እናምናለን። አጼ ሲሮስ እንግዲህ አንድ ቀን ይላል አንድ ማርቆስ ሻኖ አጼ ቴዎድሮስ በሚረስ በ2005 ዓመተ ምህረት ጽፎ ያሳተሙት አንድ መጽሐፍ ላይ ያገኘነውን በጥቂቱ ለቤተሰቦቻችን እናካፍል። አንድ ቀን አጼ ቴዎድሮስ በተለየ ምክንያት ወደ ኢትዮጵያ ገብተው የነበሩትን ፈረንጆች እንዲሰበሰቡ አዘዙ። ፈረንጆች መጥተው ፊታቸው ሲቆሙ እናንተ የአውሮፓ ሰዎች በጣም ብለዎች ናችሁ ችሎታችሁን ግን ከኔ ተደብቃላችሁ አሁን በጣም ትልቅ መድፍ እንድትሰሩልኝ ፈልጋለሁ የሚል ድንገተኛ ተዛዝ ሰጧቸው። ፈረንጆቹ መድፍ የመስራት ችሎታ ባይኖራቸውም የአጼ ቴዎድሮስን ቁጣ በመፍራት መድፉን ለመስራት የምንችለውን ሁሉ እናድርጋለን የሚል መልስ ሰጡ። ከጊዜ በኋላም ፈረንጆቹ የመድፍ ሞዴል በወረቀት ላይ ሰርተው ለአጼ ቴዎድሮስ አቀረቡላቸው። አጼ ቴዎድሮስም ሞዴሉን አይተው ከተስማሙ በኋላ በአስቸኳይ ወደ ተግባር እንዲገባ አዘዟቸው። በጉልበት ስራ የሚያግዟቸውንም በሺ የሚቆጠሩ አበሾችን የአገሬውን ተወላጅ መደቡላቸው። የሴባስቶፖል መድፍ ስራ ፍጻሜ ፈረንጆቹ በሚሰሩት መሰረት አልቆ አጼ ቴዎድሮስ ለማየት በጣም ጓጉተዋል። ወደ መጠናቀቁ ሲደርሱ ግን የመድፉ ስራ እንቅፋት ይገጥመዋል። ፈረንጆቹ ተደናግጠው ፈሩ። አጼ ቴዎድሮስ ይህን ሰምተው በቦታው ደረሱና አትፍሩ ዛሬ ባይሳካ በሌላ ጊዜ ሊሳካ ስለሚችል ስራችሁን ቀጥሉ በማለት አበረታቷቸው። የመድፉ ስራ የተስተጓጎለበትን ምክንያት ለማወቅ አጼ ቴዎድሮስ ራሳቸው መድፉን በጥንቃቄ መመርመር ጀመሩ። የችግሩን መንስኤ በመድፉ ጋን ዙሪያ ውሃ መከማቸቱ እንደሆነ ደረሱበት። በጋኑ ላይ ያለውን ብረት አስፈልፍለው የተከማቸው ውሃ እንዲፈሳ አደረጉ። ይህንን ተከትሎም መድፉ ሊተኩስ ቻለ። አጼ ቴዎድሮስም በጣም ተደሰቱ። በመድፉ ስራ ላይ ለተካፈሉት ፈረንጆች የክብር ቀሚስ በወርቅና በብር ጌጣጌጥ ያጌጠ ፈረስና በቅሎ ሸለሟቸው። ለእያንዳንዳቸውም 1000 ብር ሰጧቸው። ወንጌል ለመስበክ ወደ ኢትዮጵያ የመጡትንና በመድፍ ስራ እንዲሰማሩ ያዘዟቸውን ሚስዮናውያን ከአሁን በኋላ ወንጌል መስበክና በጋራ መጸለይ ትችላላችሁ ሲሉ ፈቀዱላቸው ይላል እዚህ ማርቆስ ሻኖ አጼ ቴዎድሮስ በሚል 2005 ላይ የተጻፈ መጽሐፍ ላይ ያገኘነው ነው። እንግዲህ በወቅቱ የነበረው አንዱ ግንዛቤ አጼ ቴዎድሮስም የነበራቸው ግንዛቤ ምንድነው? አብዛኞቹ ወደ ኢትዮጵያ ይመጡ የነበሩ ነጮች በወቅቱ ሚስዮናውያን ናቸው። ወንጌል ለመስበክ የሚመጡ ሚስዮናውያን። ለአጼ ቴዎድሮስ ግን ነጩላ ቴክኖሎጂ አዋቂ፣ ነጩላ መድፍ ሰሪ፣ ነጩላ ባለሙያ ሆኖ ይታያቸው ስለነበር እና በወቅቱ ከነበራቸው ፍላጎት የተነሳ ይሄን መድፍ
عندي سرو أسجد عندهم عند مركونيا يترو مركونيا ما جمري أسوي شوي أو تلو تايلا شو مثلا نبر يتو سناك مام توم نبرنا بقت يترو مركونيا درجويزوا شو أسجد لو يسرو شو مدف نبر هي مدف إنكدي أسيرو سمن دبنيو تاشو يسا شو متببر تاكلو بتي هي مدف ليسرع تلو نبرة በዛ ሰዓት የመድፉ ሲያሜ ኬት መጣ አሁን ስናወራበት አልነበረ ሴባስቶፖል ጋፋት ምናምን የሚለውን ስምናቃለን ሴባስቶፖል ግን በወቅቱ የክሪሚያ ጦርነት ይካሄድ ነበር የክሪሚያ ጦርነት ከተካሄደባቸው ቦታዎች መካከለ አንዱ ክሪሚያ ውስጥ የምትገኝ ሴባስቶፖል ሴባስቶቮል ነው የሚለው የከተማዋ ስም እቺ ቦታ አንድ ጦርነት ያስተናገደች ከተማ ነበረችና በዛ ሰዓት እንግዲህ የጦርነቱ ዜና ኢትዮጵያ ውስጥም ይሰማ ነበር ይመስለኛልና ሴባስቶፖል የሚለውን ሲያሜ ከዛ ወስዶ አጼ ቴዎድሮስ ለዚህ መድፍ ሲያሜ እንዲሆን ማድረጋቸው ነው ታሪክ የሚነግረን እንግዲህ የዚህ መድፍ ሪፕሊካ አዲስ አበባ ውስጥም ተመሳሳይው ተሰርቶ አዲስ አበባ ውስጥ ቴዎድሮስ አደባባይ ላይ ዛሬም ድረስ የምናየው ያ መታሰቢያ እዚህ አዲስ አበባ ውስጥ ተቀምጦልናል ግን መድፉ ራሱ መድፉ ኦሪጅናሉ መድፍ ያለበት ሁኔታ ጥሩ እንዳልሆነ በተለያየ ጊዜ ይነሳ ነበር እና ቅርስ ነው ትልቅ ቅርስ ነው እዛው ያለበት አከመጀመረ ተክሎ የነበረበት አካባቢ ላይ ከቅርስነቱ አንፃር በሚገባው አግባብ አልተያዘም የሚሉ ቅሬታዎች ይነሱ ነበር እንግዲህ እንደዚህ አይነት ነገሮች የቴክኖሎጂ ታሪካችን እርሾች ስለሆኑ በወቅቱ አጼ ቴዎድሮስም የሄዱበትን ርቀት የነን ቴክኖሎጂ ወደ ኢትዮጵያ ለማምጣት የሄዱበትንም ርቀት የሚያሳይ ሄያው መስክርም ስለሆነ በሚገባው አግባብ መያዝ ያለበት ይመስለናል አሁን እንኳን ያለበትን ሁኔታ እርግጠኛ ሆኜ እንደዚህ አይነት ሁኔታ ላይ ነው ያለው ብዬ ለመናገር መረጃው ባይኖረኝም ብዙ ቅሬታዎች ሲነሱ እንደነበር እንሰማለንና ሴባስቶፖል ከዛ በኋላ ያው ስሙ እየተወሰደ ለተለያየ ነገር መጠሪያ ተደርጓል ግን ሲያሚው ከክሪሚያ ከተማ ሴባስቶፖል ከተባለች ከተማ የተወሰደ መሆኑንም በዚህ አጋጣሚ ቤተሰቦቻችን የማያውቁ ሆነ ቢያውቁት ደስ ይለናል ማለት እንግዲህ መጋቢት 25 6 ወራት ፈሽቶ ተጓጉዞ ሴባስቶፖል መድፉ የተተከለበት እለት ነውና ይሄንንም ታሪክ መዘከር ተገቢ ነው እንግዲህ ቢያንስ ልጆቻችን ይሄንን ታሪክ ቢያውቁ ቁጭት ይፈጥራል አይደል እንደዚህ አይነት ነገር በዛ ዘመን ይሄንን ነገር ጀምረን ዛሬ ላይ እንዴት ነው የራሳችን የመድፍ ማምረቻ ፋብሪካ የግድ የጦር መሳሪያ መሆን የለበትም እንግዲህ መነሻው ያ ከሆነ እውነት ነው እንግዲህ እንደ አጼ ቴዎድሮስ አጼ ምኒልክ ያሉ ለሀገራቸው ፍላጎት የነበራቸው መሪዎች በወቅቱ ሊታሰብ የማይችል ነገር ሊሆን ይችላል ተብሎ የማይታሰብ ነገር ሲደፉ ስናይ ቆይተናል በታሪክ ስናነብም ኖረናል የሴባስቶፖል መድፍ ዋናው መድፍ ያለበትን ሁኔታ ስትናገር እንግዲህ ያው ከምንድነው ከልምዶቻችን እንዳንዱ ነው መቼም ታሪካችንን የማጠልሸት የመጣል የመርሳት የመተው ነገራችን እያደገ መምጣቱን የሚያሳይ ነው እንግዲህ በዚህ መድፍ ውስጥ ብዙ ታሪክ ነው መድፉ ቢቆም ብዙ ታሪክ ነው እንኳን ያኛው እዚህ አዲስ አበባ ከተማ ያለው ሴባስቶፖል ጋር ቆመን ስለ መድፉ ስናየው መድፉን ታሪኩን ስናስብ ብዙ ነገር ነው ዛጋ እንግዲህ መሪዎቹን እናስባለን ሀገራችን በወቅቱ የነበረችበትን ሁኔታ እናስባለን በዛ መንገድ እንግዲህ ነጭ ተባለ ሁሉ ለቴክኖሎጂ ቅርብ ነው እንደዚህ መስራት ይችላል የሚለው ድፍረት ኖሯቸው ነገስታቱ እዛ ድረስ ለሀገራቸው ቀናይነታቸው ሀገራቸውን ለመጠበቅ ነው እንግዲህ አንድነቷን ለማስጠበቅ ነው መድፍ እንዲሰራላቸው የፈለጉት እንጂ መቼም ጌጥ አይደለም አይደለ በወቅቱ እና እሱም ሁሉ የሚነግረን ታሪክ ነው እና በአግባቡ በቅጡ ሊያዝ ይገባል እንኳንኛን እንግሊዞች ለቃቀሙትን ቃ እንግዲህ በትልቅ ኤግዚቢሽን መናምን እያሳዩ ገንዘብ ይሰበስባሉ እኛ እንደዚህ አይነት ትልልቅ ታሪኮቻችን ደግሞ ረስተን ሳር መናምን እያበቃቀልንባቸው እንቀጥላለን እኛ ሌላ አዳዲስ ታሪክ አዳዲስ ወሬ እያወራን እንደዛ ነው ታሪክ እንግዲህ ቴዎድሮስ ካሳሁን የዋለው ከሌለ የለምሽቱ የሚለው ሙዚቃው ላይ በትናንት ምንጣፍ ነው ዛሬ ላይ ተራምደን ይደረስ ነውና አደራረሳችንን ምናወጋበትም ነገር ያስፈልገናል እና አሁንም ታሪካችን በአግባቡ እንዲያዝልን ጉዳዩ የሚመለከተው አካል እንደው ጥቂት ብንጨር ብለን ነው እንደዚህ አይነት ነገሮች ምን መሰለሽ አሁን የሴባስቶፖል ሪፕሊካው እንግዲህ
مسلو ممندنو بامارينيا مسلو مبلو يا سيباستوبول مسلو ازي تيروس ادبابي لاي نايوالن ادل اسو من يفطرالو مسلش بزو غزي لجوج يا يالو ከዛ እንትን ይፈጥርባቸዋል የሆነ ምንድነው ይሄ ነገር የሚል ነገር ይጠይቁሻል ታሪኩን የሚያቀ እንግዲህ በደንብ አርጎ ያቺን ነገር መነሻ አርጎ እንዴ ኤኮ ባጼ ሲሮ ዘመነ መንግስት እንግዲህ የኢንዱስትሪ መንደር የምንለው አይነት ጋፋት ላይ ለማቋቋምኩ ጅማሮች ነበሩ እንደዚህ አርጎ ነበር አጼ ቴድሮስ መድፍም የመጀመሪያው መድፍ ሴባስቶፖል እንደዚህ አስገንብተው ነበር ታሪክ ለመንገር ይጠቅማል ማጫሪያ ነው ማለት ሰልጆች ስለሀገራቸው ልጆች ብቻ አይደሉም እኛ አዋቂዎቹም ጭምር አይተን ኪሪስቲ ፈጥራል አይደል ጥያቄ ፈጥርብሻል ለምሳሌ ኢትዮ ኩባ ፓርክ ሃውልቱን ስታይ ምናልባት ደሞ እግር ጥሎት እዛ ገብቶ የሚያክሰው የነዛን የኩባያን ፎቶ ሲያይ ምንድነው ይሄ ነገር ብሎ መጠየቁ አይቀርም መቼስ አንዴኛ ሰውና ኦኬ ይሄ ኮ ማለት እንደዚህ ነው ታሪኩ ከበስተጀርባው ይሄ ነገር አለ ለዚህ ነው የሚያስፈልገው መታሰቢያ ሃውልቶች እኛ ብዙ ጊዜ በዚህ ፕሮግራም መቼስ በጣም እንትን እንጨቀጭቃለናል መታሰቢያ ሊቆምላችሁ ይገባል እንደዚህ አይነት ሰዎች እንደዚህ አይነት ታሪክ በዚህ ዘመን ሰርተው አቀ ከፍሎ ያለፉ ሰዎች ናቸው ለዚህ ጉዳይ እንደዚህ ስንል ዝም ብሎ ጀስት እንትኑ አው ጉዝ ነገር እንዲቆም ምናምን ብቻ ሳይሆን ያ ጉዝ የሚመስል ነገር ያው የሆነ ታሪክ ተሸክሞ የሚቆም ነውና ለዘመናት ታሪኩን እየተናገረ የሚኖር ራሱ ታሪክ ተናጋሪ የሆነ መታሰቢያ ይሰራ ከሚል አንጻር ነው እንጂ እንዲሁ አንዳንዴ የሆነ ቦታ ላይ ተቸክሎ ከመቅረትም አይደለምና ሴባስቶፖል እንግዲህ የኔ መሰለ ታሪክ ያለው ምንኮራበት ታሪካችን ነው እንት እንግዲህ ያው መልክታችንን ጠቅለል አርገን ለሚመለከተው አካል ይድረስ ብለናል ሴባስቶፖልን ጨምሮ ሌሎችም ኢትዮጵያዊ ቅርሶቻችን የድሯችን ራሳችንን ማንነታችንን ያቆዩልን ታሪካችንን ባግባቡ መያዝም ይቻለበትና ለቀጣዩ ትውልድ ማስተላለፍ የሚቻለበት መንገድ ሊኖር ይገባል ብለና እናምናለን እኛ ጋር መቋረጥና መቆም የለበትም ይሄ ትውልድ የታሪክ አላፊነት አደረ አለበት እሱ ላይ መቆም የሚገባው ነገር የለም እንግዲህ ያለፉት አባቶቻችን አያቶቻችን ጉዳዩን ታሪኮቻችንን ተጠብቀው ዛሬ ላለነው ትውልዶች አድርሰውናል እኛ ደግሞ ባግባቡ ተጠብቀን ለቀጣዩ ትውልድ የማስተላለፍ አደራና አላፊነት አለብንና እችን አላፊነት በአግባቡ ልንወጣ ይገባል የሚል ተቀለል ያለ መልእክታችንን ነው እናስተላልፈው እንግዲህ ስንብታችንንም በዚህ ሁሉ እናደርግ ነው ቤተሰቦቻችን